تواجدوا يا مناتو من كل زمن يونس أدرساتو من كل زمن يونس أدرساتو كل زمن يونس أدرساتو كل زمن يونس أدرساتو እንኳን ከዘመነ ሉቃስ ወደ ዘመነ ዮሐንስ በሰላም አሸጋገራችሁ አሸጋገረ ከረሳው ዳዊት ከዘመን መለወጫ በተጨማሪ መስከረም አንድ ቀን ከሚቀበሩ አመተ የቅዱሳን በዓላት መካከል ጻድቁ ኢዮብ ከበሽታ የተፈወሰበት ከ12 ሐዋርያት አንዱ ሆነው ቅዱስ በርቶሎሜዎስ ረፍቱ ነው። የጻድቁ አባ ሚልኪና የእስክንድርያው ሊቀ ጳጳስ አባ ሚልዮስ ረፍታቸው ነው። በመላ ለምትከታተሉ ወደ እግዚአብሔር ልጆች እኛስና በነዚህ ያገኘ እንጂ ሌሎችም ስለሚኖሩ እናንተ ስንክሳርና ሌሎች መጻፍታን አንብቡ፣ ጠይቁ፣ ሰንበት ትምህርት ቤትም ገብታችሁ ተማሩ። እግዚአብሔር አምላካችን ከቅዱሳኑ ረድኤት በረከት ያሳትፈን። አሜን። ወደ እግዚአብሔር ልጆች ቅዱሳን ብናከብራቸው የሚጨመርላቸው ባናከብራቸው ደግሞ የሚቀነስባቸው ነገር ኖሮ አይደለም። ብናከብራቸው የምንባረከው የምንቀደሰው እኛው ነን። ስለዚህ እግዚአብሔር አምላካችን ያከበራቸው ነዳጆቹ እኛም በቻልነው አቅም ማክበር አለብን። የቅዱሳኑን በረከት ለማግኘትና ከቃል ኪዳናቸውም ለመካፈል በቻላችሁ ታቅም ለድሆችና ለችግረኞች ማካፈላችሁን አትዘንጉ። እግዚአብሔር አምላካችን ከቅዱሳኑ ረድኤት በረከት ያሳትፈን። አሜን። ሰላም ጤንስጥልን በመላ ለምትገኙ ውድ እግዚአብሔር ልጆች እንደምን ሰነበታችሁ? ደህና ናችሁ? እግዚአብሔር ይመስገን ዳላችሁ ተስፋ እናደርጋለን። አሜን። የእግዚአብሔር አምላካችን ስም ዛሬም ዘወትርም የተመሰገነ ይሁን። አሜን። ይህ በማህበረ ቅዱሳን ቴሌቪዥን እየተዘጋጀ ዘወትር በዚህ ሰዓት ወደ እናንተ የሚደርሰው ቅዱስ ቂርቆስ የተሰኘ የኛ የጸዓት መርሐ ግብር ነው። በዚህ መርሐ ግብር ከቅዱስ ቤተ ክርስቲያን የተማርነውን አባቶቻችንና መምህራንን በመጠየቅ የተረዳነውን ወላጆችና ታላላቆች የነገሩንን ቅዱሳን መጽሐፍ ስናነብ ያገኘናቸውን እኛ ልጆች ያስተምራሉ፣ ይመክራሉ፣ ያጽናናሉ፣ ቁም ነገር ያስጨብጣሉ ብለን የሰማናቸው ልዩ ልዩ ዝግጅቶች አሳተናል። እግዚአብሔር እንደወደደና እንደፈቀደ ከዚህ ሰዓት ጀምሮ ሁሉንም በቅደም ተከተል ወደ እናንተ የምናደርስ ይሆናል። ዝግጅቶቹን በመስቶቅ እስከ መራገሩ ጻሚ ድረስ አብረናችሁ የምንቆየው እኔ አሚን ክብርሻና እኔ ሄራን ክብርሻ በጋራ በመሆን ነው። እስከ መራገሩ ፍጻሚ ድረስ በጥሞና ተከታተሉን ዘንድ መንፈሳዊ ግብዣችን ነው። በድጋሚ እንኳን አደረሳችሁ። መልካም በዓል። ውድ እግዚአብሔር ልጆች ያለፈው ዓመት የብሉይ ኪዳን ምሳሌ ነው። ልክ ብለሻል። አዲስ ዓመት ደግሞ የአዲስ ኪዳን ምሳሌ ነው። በየዓመቱም አሮጌ ዘመን እያለፈ አዲስ ዘመን ይተካል። እኛም ዘመን በመጣ ቁጥር እንኳን አደረሳችሁ እንባባላለን። ልጆች ሁላችንም ስለ ትናንትና እንጂ ስለ ነገ ባናውቅም እስከ ዛሬ ድረስ በመድረሳችን እንደሰታለን። ነገር ግን ያለ መልካም ስራ የሚመጣ ዓመት በክፉ ስራችን የምንቀበለው ከሆነ አዲስ ዓመት አይባልም፣ ሊሆንም አይችልም። ለአዲስ ዓመት አዲስ ሕይወት እንደሚያስፈልግ በመረዳት ሁላችንም ንስሐ ገብተን በንጽህና ልንኖር ይገባል። ሰባት ዓመት ሙልታችሁ የንስሐ አባት የሌላችሁ ደግሞ ከወላጆቻችሁ ጋር በመነጋገር የንስሐ አባት ሊኖራችሁ ይገባል። እውነት ነው። በዚህ ዓመት ሁሉም ልጆች ተግባራዊ ያደርጋሉ ብለን ተስፋ እናደርጋለን። አሁን ንስሐ አባት የሌላቸው እህት ወንድሞቻችሁን ስታገኙ ንስሐ አባት እንዲኖራቸው መጠየቅ እንዳትረሱ እሺ ጎበዞች። የ2016 ዓመተ ምህረት የዘመን መለወጫ ዝግጅታችንን ጀምረናል። አሁን የምናልፈው ወደ መዝሙር ነው። መዝሙሩን የሚያቀርብልን የኮተቤ መካነ ቅዱሳን ኢያቄም ወሐና ቤተ ክርስቲያን ወልደአብ ሰንበት ትምህርት ቤት ህጻናት ናቸው። የመዝሙሩን መጠናቀቅ ተከትሎ እህታችን ብሌን ያፍሰራ የምታስተላልፍልን መልእክት አለ። ዝግጅቶቹን ተከታትለን እንመለስ። ባርኮ ባርኮ ያመ
بسم أب وولد ومنفس قدوس أهدو أملاك أمين سلام دين استرلين بملال من متقنو ودك زيبيد لجوج إيه توجينا وندموشي ندامن سنبتاتشو داناناتشو إذي أبهي يمسكن اندالاتشو تسفاد القالو أمين يأملاك أتشن الولد زيبيد سمو زاليم زوتنا ميتمساقنا يهون ودك زيبيد لجوج تزاري بقال سلام هنا يمن أقراتهم ألاتون يتملكتانو بقال مالت أب أعلى أكبر أسكبر أبلت أكا ألاتن بقال أدرق كميل كس يوتاق سبنا بقو موس يفتا يدستا يعرفتك أن أمانت ور ويم بيسامن تمي كبر يالفنا كريم تسببت تسكار هزبو يبالو مستر ياسوى درس بلوتنا لابسو عقيدو يميزم ربات الليلمي ربات شبشابا يميدر رقبات ألات نوبا مالات ترقومي ساتوتال بقالات يمي كبارو ناتشون يهم مالات مدبين ناصران بمتو بليلات اقبال لبالو يمي كبارو نقر بمكانوال يمي ولبات لاتنو ولتنا بقالات يدستا ألاتات ناتشو مالاتم لسام ياسفر لقون دستان دياكين لتدرق اللاتن بمساب إذي أبهير يدرق اللاتن عندهم قدوسان وداجوتشو بمسابنا بمسمات بقونة تنة دستا يملوباتشو ألاتات ناتشو سوس تنة بقالات يرفتك أنات ناتشو إذي أبهير بقالاتن يلاتك أمال ستانم የእረፍት ቀናት ናቸው ሲባልም ሌሎች የሥራ ቀናት ናቸው ማለት ነው። አራተኛ የመታሰቢያ ለታት ናቸው። ይህም ማለት እግዚአብሔር እርሱ ለሰራው ድንቅ ሥራና በቅዱሳኑ አድሮ ለሰራው ሁሉ መታሰቢያ ይደረግለታል። ውድ እግዚአብሔር ልጆች በዓላትን የማክበር ጥቅሞች የሚከተሉት ናቸው። በረከትን ለማግኘት አምልኮን ለመፈጸምና እምነትን ለመግለጽ የቤተ ክርስቲያንን አንድነት ለማሳየት ለእረፍትና መሰሰሉት ናቸው። መጽሐፍ ቅዱስን ስታነቡ አሁን ስላቀረብኩላችሁ ነገር በሙሉ ታገኙታላችሁ። ሁላችንም ይህንን በማወቅና በመረዳት ካለን ነገር ሁሉ ለችግረኞችና ለድሆች በማካፈል በዓሉን በተገቢው መንገድ በማክበር ከበዓሉ የሚገኘውን በረከት ማግኘት አለብን እላለሁ። አዲሱ ዓመት የፍቅር፣ የሰላም፣ የአንድነት፣ የእርቅና የእድገት እንዲሆንላችሁ እመኛለሁ። መልካም አዲስ ዓመት። ስላደመጣችሁኝ አመሰግናለሁ። በእሁድ ዝግጅታችን እስከምንገናኝ ድረስ ሰላም እግዚአብሔር አይለን። ودي እግዚአብሔር ልጆች ከዝግጅቱ ተመልሰናል። በዝግጅቱ ለተሳተፉ ሁሉ እግዚአብሔር አምላካችን ቃልዎትን ያሰማልን፣ ዝማሬ መላእክትን ያሰማልን። አሜን። መልእክቱን ለነገረችን ደግሞ ለአያታችን ብሌን እግዚአብሔር አምላክ ቃልዎትን ያሰማልን። አሜን።